السلام عليكم ورحمه الله وبركاته ودنا هي تكبراتكم يا توددتكم اهتنا وندمج السلام عليكم ورحمه الله وبركاته انديت والاكم انديت ادراكم ان شاء الله تعالى قدي يسير خير الله خير وسلام يا درغاكم انغدي دمتاوقو بشتاو مكنات اي ثينك سمونو كان مترات بمياسرابت غزي استنوالنا አጠቃታይ ባለንበት በተለይ ሪያድ አካባቢ ሳውዲ ላይ በጣም በጣም በስቷል ሳውዲ ላይ ማለት ነው እና ያለውበት ሪያድ ላይ ማለት ነው ከዚህ የተነሳ በተለያዩ አክባሮች ላይ ስለምወራ ስለንት ስለምን ከቤት እንኳን ወደ ቤት ለመግባት በጣም እየከበደን ነው ያለነው በዚህ ሰዓት ምክንያቱም ያው ውጭ ተወጣ ስራ ስትሄድ ከሰዎች ጋር እየተገናኘ ከሰዎች ጋር ወለት መጣለና በየሰዓቱ ወጥቼ ስራ ሄጄ በመጣውበት ቁጥር ልብስ ቀይር ገላ ታጠብ ነው መስጊድ ገብቼ ስመጣ ልብስ ቀይር ገላ ታጠብ ነው ይሄው በየደቂቃው ነው እንግዲህ ልብስ እየቀያየርኩ አለሁት እኔም ደከመኝ ሰለቸኝ ልብስ መቀያየር በርግጥ ለጤንነታችን ቢሆንም በጣም በጣም ደከመኝ ነው ማለት ነው ባለቤቴ በደላ አስገባም ይያለች ነው እሷ በመጣጥብ እኔ ራሴ ደከመኝና እሱ ምን አሰብኩኝ አንድ የሆነ ነገር ይዤ መጣሁኝ እሱ ምንድነው ሙሉ በሙሉ ምሸፍነኝ ልብስ ለብሽ ከቤት ሰውጣጣት እሱን ለበሳርግ ይወጣለኝ ከዛ መስጊድም ሆነ ስራ ቦታ ደረሼ ስመጣ እንዳለው እሱ ውጭ ላይ ወርወር አርጌ ወደ ቤቴ ገባለሁ ልብስ ማውጣት መቀየር አያስፈልገኝም ማለት ነው እሱ ምን እንደሆነ ኢንሻአላህ አሳያችኋለሁ እንግዲህ ገዝቻት ነው የመጣሁት ስስነት በጣም ሙቀት አገኘህም ስስ ስለሆነ ማለት ነው እንዲህ በለበስከው ልብስ ላይ ይሄን ስለብሷለህ በርግጥ ለኔ የሚሆን ቁመት ባይኖርም እንግዲህ ገዝቼዋለሁ ይሄ ላርጅ ነው ለኔ ሚዲየም እንጂ ላርጅ አይሆንም ግን ውስጥን ከባለላለሁ ስፈልግም ለብሼ ተኛለሁኝ ብዬ ይሄን ገዝቼ መጣው እስቲ ለብሼ ላሳያችሁ ለብሼ ላሳያችሁ አው ሙሉ ሙሉ ተሸፍኘ አይዋ አያችሁ አልቻልኩም ጭቅጭቁን ልበስ አውጣ ታጠብ እንበል እውነቷን ነው ግን በጣም ነው የሚያስፈራ ሆኖም ግን እኔ ደከመኝ በየሰዓቱ እንትን ማውጣት ልብስ ያወጣው መታጠብ በየደቂቃው ለኔም ቢሆንልኝ ራሱ አያችሁ ይሄን ዲ ካደረኩ በኋላ ያው ጧት ስወጣ ይሄን አርጌ ወጣለሁ ቀንም ስወጣ ይሄን አርጌ ከዛ በኋላ ምንድነው ይሄ ታቃላችሁ መጀመሪያ ይሄን ከማድረጌ በፊት እጭን ሸፈና አርግና እንደዚህ ይሄን ለብሳለሁ እንዲህ ለብሼ አያችሁ ይሄ ስስ ነው በጣም በጣም ስስ ነው ምንም ነገር ምንም ነገር የለም አየር ይገባል ይሄን ለብሼ ከሩቅ አሳያችኋለሁ ቆይ ሙሉውን ከዛ ጓንት መኪና ውስጥ ነው አለ በካርቶን ጓንቱን ቀንበቀን እዛው ቀይራለሁ ስወጣ ውጭ ለጣል አርግ ይመጣለሁ ስመጣ ይሄን ጣል አርግ ቤት ይገባለሁ ይሄንም እዛው ጣል አርግ ይመጣለሁ ከስር ያለው ልብስ ቀይር ምን አደርክ ማለት የለም እስቲ ከሩቅ ላሳያችሁና ሙሉውን ማለት ነው ሙሉውን ላሳያችሁ ይሁት ሙሉውን ሙሉውን እንደዚህ ታላችሁ አያችሁ ሙሉው ነው እንግዲህ ይሄ እንዴ ይለብሳል خلاص ምንም ጭቅጭቅ የለው ለብሰ ምን ብለ ትገባለ ማለት ነው ከዚህ በላይ እንግዲህ ራሳችን እንዲከጠበቅን በቂ ነው አላህ ይጠብቀን ላችኋለሁ ጀዛኩላሁ ኸይረን والسلام عليكم ورحمه الله وبركاته እኛ ሰበቡ ማድረስ ነው ወና ግን አላህ ይጠብቀናል